كارسي إتيا إبالل كبر لكزابير يهون سمتاني أغرينا جي شبان برا يا ينم سول نورشال يا لي عندنا بلاك إسلال أجن أغري شبا درقون بيتو أسكمتون برقافنو أغاستوس ميقبوت وليوچين أجو غرانك إن يزوني يقبوت كذابوالا كغري أسكا أغرو درس تفوسال منم نغر كاوم بوالا منم نغر عيون بهم دنامت تتمسكر على علي الشبي يكزابي نامس جنيه قبو يوزاري لذيبك اتشالو انقوان لقلتها كبر استيان دسو كبر يسوس غيتانو ستايوت بولا تقرو قوموال مولوت انينيانو ورزي قبي سيمت آغن ورزي زيابر سوغار لمهير غنا سيمت آغن لسوس سو تشكمون يامتوت مرامد ايچلم منقساقس ايچلم كالغا منسات ايچلم شنت بيت مهد ايچلم بزي هولو طياقي وسط هونو ايغزابير سو غا يگباو ايغزابير سو منم ابزو التناغرمال اندزي يالني كرا صغور اسك طفر درس تفوسال علي يميگرمو اينن تنبيت جيركون يا لسوس تشكمو يمطوت سو زاري يترامده نو اديس ابوش لغيتا چمچم وستي يسوس غيتا نو گستا اوس گبا ايغزابير سو تفوسال ني علي اليم بقا كزا بوالا أسبقس من نساء جمركم من ومبر من أميت من شكا من أمكرة كلهم نقدر نتملو يوم زاري بغري ميت جمركم لقي تاستي آج أبشبو يسوس كيتانو يمت أبت أغر زي إتايا أقوال لو كذا مرزا ستين ببزو بچ ألا ما سرا رتي عدو سوچ يالو بتا كبابينو من البات ببزو سوچ ببزو السراتو ست يالو سوچ ينور اللو أنتن بميديا ميكتا تلو زي غواي وسط متاو جست هاوس لما جبات 50 50 لباچو ميطراطر سوتش አሉ انت جبت تفوس وتهال يجست هاوس بركات ايتهال سوتش ود جست هاوس اندي غبو ود حواريو غار اندي متو من مالك تفلغال اغزابير اني ملو نغر منم يلم نو زي بوتا ترنالاچو تفوسالاچو مدان بييسوس نو زي نمدان يالو مدان يالو نو ورزي نو ملو ني لغيتا استي اچبچبو سلامون ورد بارالون يمتعوت كهارنو جيتا ادرغلين كزي بفيت ل 10 عامات ياهل يمريت كركر نبره يا ياتي قدمات مريت نو يالو مريت يغنطلو غماشون يقرطو قرصوت مچرشا لاي دوكومنتون يجه يراسي دغل كارتاون معناتنو يجه متشي زو مدرك لاي نو غوفا بنبر بغزي معناتنو اذا تصليلين هيد اذا يملسون اذا تاغنياله الكول حل علىني بزاو هيركون ازا سدرس ورقتون تفلغه طفاه تبيي نو اندوم ازي هوني ازا تفلغه طفاه لغيتا استي عند سوا يچبچب لسنت عامت گودای تساقا يتسقايبت 10 عامت يا ايات قدمات مريت نو يالو نو بزو ناتشو انسو يا ايات قدمات انگدي سيبال يلج لجوچاچو دولو قطرو ان هولا مريتو يراساچن نو هلو አንም ደሞ በራሴ በኩል ያያት የቀድማያት የራሴ መሆኑ ካርታ በጅ ያለ ካያቱ ከነሱ ይወረስኩት ማለት ነው። መጨረሻ ላይ ያው ፍርድ ቤት ቀረብን ፍርድ ቤት ስንቀርብም ሌላ ምስክር አመጡ እነሱ የሰው ወገን በመናምን ምስክር አመጡ አይቻለም ተባልኩ። በቃ በቀጥታ ወደዚህ መጣው ጎፋ ነበር እዛን ጊዜ ጎፋ ጸሎት እዛ ሲደረስ መድረክ ላይ ተጠርቼው እሱ ነው ከዛ ቦታ ጠርቶ አውጥቶ ይዚ ምንድነው ችግሩ ምናምን አለኝ ዶክመንቴን አሳየው ዶክመንት ሂድ እዛ መልሱን ተዘጋጅቶ ይጠብቃል አለኝ በቀጥታ እዛ እንደሄድኩ አለቀልኝ ለጌታ እስቲ አንድ ሰው ያጨበጭባል ኢየሱስ ጌታ ነው የአንድ አመት የሁለት አመት የሶስት አመት ጉዳይ አይደለም ለ10 አመት ዋጋ የከፈለበት ጉዳይ ነው የእግዚአብሔር ሰው ጋር ጎፋ ባለንበት ጊዜ ሄደ ጸለየለት ከጸለየለት በኋላ እንደዚህ ያለው ሌላ ምንም አላለው ነገ ጠብቅ ከነገ ወዲያ ጠብቅ አላለው ሂድ መልሱ ተዘጋጅቶልሃል ነው ያለው የገረመኝ እንደዚህ ያለሱ ለ10 አመት የከለከሉኝ ሰዎች እስከዛሬ ድረስ እንፈልግ እየተገባክ ጉዳዩ እኮ አልቋል ብለው የራሴን ነገር በእጄ ሰጡኝ ያለ ነው እስቲ ለጌታ አጨብጨቡ እስቲ ኢየሱስ ጌታ ነው እንግዲህ የ10 አመት ጥያቄ እዚህ ቦታ መተ እግዚአብሔር መልሶልሃል በባሪያው ተጠቅሞ ብዙ ሰዎች በብዙ ጥያቄ ውስጥ በየፍርድ ቤት በየዳኝ በብዙ ቦታ የሚከራተቱ ሰዎች አሉ። እግዚአብሔርን የመጀመሪያ መልስ ሳይሆን የመጨረሻ መልስ የሚያደርጉ ሰዎች ላንተ ደግሞ እግዚአብሔር የመጀመሪያ ሆኖልሃል የመጀመሪያ አማራጭ
ሰዎች ወደ ገስታውስ እንዲመጡ ወደ እግዚአብሔር ሰው ጋር እንዲቀርቡ መልስ እግዚአብሔር አለ ብለ መናገር የምትፈልገው ጉዳይ ካለ እንግዲህ እነሱ በተለያየ መንገድ እኔ ለማያዝ እኔ ለማሰር ወይም ደግሞ ሰውነቴን በቁጥጥር ስር ለማዋል መድኃኒት ሁሉ ያደረጉበት የመጡ በሬ ላይ ግቢ ላይ ምናምን ዶሮ ምናምን ያደረዱ ሁሉ ያደርጉ ነበር። እኔ ግን ከዛም በፊት በክርስቶስ እንትን መመረው በቲቪ ሳይ ሌሎች እንደዚህ የተጸለየላቸው ሲድኑ ምን ሲሉ ሲያይ ጉዳያቸው ሲፈጸም ሳይ በቃ በአስሩ አመት ላይ መጨረሻ ላይ እነሱ ደርሰው ሊወሰልላቸው እንደቀረቡ ወደዚህ መጥቼ ነው። እና እግዚአብሔር መቼም ማያደርገው ነገር የለም። ከጀርባ እኛ ከፊት ሆነን እየተጎዳን ያለን እግዚአብሔር ከኋላ እየተከተለ እየጎተተ ነው ወደ ኋላ የሚመልሰን። ምክንያቱም ወደ ሌላ መስመር እንዳንሄድ ማለት ነው። እና እግዚአብሔር በእግዚአብሔር ያመነ በቀጥታ መጥቶ በዚህ ቦታ ላይ ጌስት ሃውስ ካስፈለገ ጌስት ሃውስ ካስፈለገ በመድረክ በጉባኤ መጥቶ ከጸለየ ጉዳዩ ይፈጸማል። ከእግዚአብሔር ውጪ የሆነ ምንም ነገር የለም በዚህ ምድር ላይ። እና ወደ እግዚአብሔር ቤት ኑ ይፈጸምላችኋል። ጌታን አመስግኑት። እስቲ ስሜ ገነት ቢረዳ ይባላል። ሰፈሬ ኩልፌ ነው። የመጣሁት ከዚህ ቸርች ነው። እግዚአብሔር ያደረገልኝ ብዙ ነገር አድርጎልኛል በዚህ ቸርች ውስጥ ወይም ደግሞ ከነብይ ጋር አብሬ ማገልገል ከጀመርኩ ጀምሮ እግዚአብሔር በጣም ብዙ ትልልቅ ነገሮችን አድርጎልኛል። ምናልባትም ባለፈው እዚህ ጋር ተቀምጬ አይታችኋል። እናትሽ እህቶቼን ስም ጠርቶ እህቶቼ ናቸው አልኩት። ስድስት ሴቶችና ሶስት ወንዶች ስታለቅሶ ያለው ድንገታው ያዘን ሆኖ ቤታቸው አለ። ማን ሞተ ብዬ ስላለ አስካለ እናቴ ነች አልኩት። እናትሽ ድንገት ሞታ ስታለቅሶ አየው። ኮልፌ ምን አለ አለኝ። ኮልፌ ቤተሰቦች ያሉ ቢረዳ ማን ነው? ቢረዳ አባቴ ነው። በኋላ ደግሞ ምን አለ አንተ ግዛው ነግሬሃለሁ በይ አለኝ። ግዛው ባለቤቴ ነው፣ አብረን አይደለም ያለ ነው። ከዛ በኋላ ያለው መልእክት እንግዲህ እግዚአብሔር ያውቀዋል ነግሬሃለሁ ምን እንደሆነ። ግን ልለው የምፈልገው እንደገና በሰሞኑ ጌስት ሃውስ ገብቼ ነበር። ስገባ ግን ነቢይ ሲጸልይልኝ ስለ ስራ ጸለይልኝ፣ ስለ አገልግሎት ጸለይልኝ። እንደገና ለቤተ ክርስቲያንም መፍትሄ ነሽ ብሎኝ ነበር። በጣም የሚገርመው ትላንት እህቴ የሆነ የውልና ማስረጃ የምትሰራው ስራ አለ፣ ገነት ሰው ፈልጌ ነበር አለችኝ። ምን አይነት ሰው? ቁብኛ የሚችል የኦሮምኛ ትርጉም የሚችል አለችኝ። ወዲያው የመጣችልኝ አሸር መዓዛ ነች። ቀጥሎ መዓዛ ካልቻለች ሰናይትን፣ ሰናይት ካልቻለች ዲዲያም ብዬ ለምስጌ አማከርኩት። ቀድሜ ከመዓዛ ልሞክር አልኩኝ። ከመዓዛ ሞከርኩኝ። በጣም የሚገርም ስራ በሚገርም ብር እግዚአብሔር ተገኝቶላታል። እውነትም እግዚአብሔር እንዳለው የመፍትሄ ሰው በተናገረው ቅጽበት መፍትሄ አድርጎኛል። እንደገና ከዚህ በፊት የሆነልኝ የማህፀን እጢ ነበረብኝ ከልጅነት ጀምሮ። ግን ነቢይ ጸልዮልኝም አይደለም ውሃ ብቻ ይዤ ቆም ነበረ ቸርች ውስጥ ጎፋ ላይ ያለም ማለት ነው። 6 አመቴ ነው እዚህ ቸርች መምጣት ከጀመርኩ። በዛ ውሃ ግን በተጸለየበት ውሃ እጢው ጠፍቷል። ስለዚህ እግዚአብሔርና እስቲ ጌታን አንድ ሰው ያከብረዋል። እግዚአብሔር መልካም ነው። በመከራ ቀንም መሸሸጊያ ነው። እኔ ችግር ሳይኖር አይደለም ብዙ ችግሮች ከማናችሁም በላይ ችግር አለብኝ፣ በትዳሬ፣ በኢኮኖሚ፣ በብዙ ነገር። እግዚአብሔር የሚናገረኝ ሌላ ነው፣ የሚሆነው ሌላ ነው። ግን በመከራ ውስጥም ለካ እግዚአብሔር ከእናንተ ጋር ይሆናል። በችግር ውስጥም እግዚአብሔር ከእናንተ ጋር አለ። አትፍሩ። ሰው የሆነ ነገር ይለኛል የፈለገውን ይበል። እናንተ ግን አካሄዳችሁን ከእግዚአብሔር ጋር አድርጉ። እግዚአብሔር ከእናንተ ጋር ይሆናል። እኔ አይቼዋለሁ በዘመኔ ትዳር ተበላሽቶብኝ ልጆቼ ከኔ ጋር የሉ፣ ስራ እዳ በዳ ሆኜ እህቶቼ ስራ ከልክለውኝ ብዙ ነገር ሆኖ እዛ ቸርች ሄደሽ ምን ሆነልሽ ሲሉኝ የሆነልኝን እኔ ነው ማውቀው። ሁሌም እናገራለሁ፣ ምክንያቱም ብዙ ሆኖልኛል። እኔ ሁልጊዜ በጌታ ደስ ይበላችሁ የሚለውን ቃል እዚህ ቤት ነው ያወቅኩት። እንዴት ሰው ይደሰታል? ችግር እያለ እዳ እያለ ማጣት እያለ እንዴት ይደሰታል? ላለሁ ለካ ይደሰታል። ምክንያቱም ነቢይ ግሩም እግዚአብሔር ዘመንህን ይባርክ ጠዋት ሲናገር ነበር፣ ሁሉን ነገር አምጥታችሁ ጣሉለት የሚያስጨንቃችሁን ጥሉት። ጣሉት አይደል የተባልነው? ጣልኩለት። ከዛ በኋላ ደስተኛ ሆንኩ። ከዛ በኋላ ይሉኝታ አይዘኝም። እግዚአብሔርን ሳመልከው አልፈራም። በቤተሰቦቼ መካከል እዛ ቸርች ምን ሆነልሽ ብለው ለሚናገሩኝ ሁሉ እግዚአብሔር በእኔ መፍትሄ አለ፣ እግዚአብሔር የሚሰራው ነገር አለ። ስለዚህ የለኝም ብር አይኑረኝ፣ ጌታ ኢየሱስ ከኔ ጋር አለ። ትዳር ልጅ ተበላሽቷል፣ ይበላሽ። ስለዚህ እግዚአብሔር በእኔ ሊሰራ ከወደደ ምንም ሳይኖር ደግሞ መከራ ያለባችሁ ሰዎች ደስ ይበላችሁ።
ምክንያቱም በመከራ ውስጥ ነው ድል ያለው መሰራት ያለው ስለዚህ እግዚአብሔር መልካም ነው ያየውትን እናገራለሁ ያየውትን መሰክራለሁ ያየውት ማን ነው ኢየሱስን ነው በነብዩ ውስጥ ኢየሱስን አይቻለሁ ባንቾ ውስጥ ኢየሱስን አይቻለሁ በቤተሰብ ውስጥ ኢየሱስን አይቻለሁ ስለዚህ ሰሞኑን እንኳን ቤተሰቦቼ ምን አሉኝ ገነት አሉኝ አቤት እዛ ሄደሽ ምን ሆነልሽ ትምርት ሚማሩ የሚያስተምሩ ሰዎች አሉ እና ሌሎች ሌሎች ስማቸውን ጠሩልኝ እዛ ሂጂ ህይወትሽ ይቀየራል የኔ ህይወት የተቀየረው ድሮ ነው ትምብት ስለ ትምብት ፍለጋ ትሮጫለሽ ምናምን ባላለው በባለም በስጋ ይበልጡኛል እህቶቼም ቤተሰብም ምንም ግን በመንፈስን ይበልጣለሁ ይሄን አውቃለሁ እግዚአብሔር መልካም ነው በመከራ ቀን መሸሸጊያ ነው በቃ ኢየሱስን ብቻ እንከተል እኔ ይሄን ነው ምለው ይሄን የገባኝ ችግሩ መጣና ጠየቀኝ ዛሬም ታመልኪያለሽ ብሎ አለኝ አዎ